በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስን አጋዥ ረዳት አድርገን የእናታችን የቅድስት ክርስቶስ ሠምራ ገድሏን ማንበብ እንጀምራለን። የሰኔ ወር የቅድስት ክርስቶስ ሠምራ ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ በማመን በሰኔ ወር የሚነበብ የሚጸለይ የእናታችን የብጽዕት ክርስቶስ ሠምራን ገድልና ዜና ትሩፋቷን ለመጻፍ እንጀምራለን። አሜን። ልመናዋ አማላጅነቷ ለእኛ ይደረግልንና ለዘላለሙ አሜን። በዚህ ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል በዓሉ በሚከበርበት ዕለት በኅዳር 12 በሰኔ 12 ቀን እና ወደ እናታችን ወደ ቅድስት ክርስቶስ ሠምራ ዘንድ መጣ። ከዚያም ሰማያዊ ጽዋና በእሱ ስም የተቀረጸ ጽላት አምጥቶ ሰጣትና ለምን በእኔ ስም ቤተክርስቲያን አታሳንጭም ወይም አታሰሪም አላት። በዚህ ጊዜ በየት አካባቢ ቤተክርስቲያንን ልሰራ ትወዳለህ አለችው። በዚህ ጓንጉት በምትባል ደሴት ውስጥ ስሪ አላት። በዚህ ጊዜ አቤቱ እኔ አነስተኛ ባሪያ መጻተኛና ደካመኛ እንዲሁም ረዳት የሌለኝ ሴት ልጅ ስሆን እንዴት አድርጌ ቤተክርስቲያንን ለመስራት እችላለሁ አለችው። እግዚአብሔር ይረዳሻል፣ እኔም ሁላውል ጊዜ ካንቺ አልለይም አላት። ዳግመኛም እና ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ መምኔት ወይም የገዳም አስተዳዳሪ ትሆኛለሽ ያሉሽ ረሳሽውን? ያ ያሉሽ ጊዜው እነሆ ዛሬ ደረሰ። እነሆ አስቀድሞ እንደተናገር ነው የነገስታት የመኳንንት ሴቶች ልጆች መጥተው ከአንቺ ጋር ይቀመጣሉ፣ እነሱም ይረዱሻል አላት። ይህንም ባላት ጊዜ ደነገጠችና እኔ ኃጢአትና ደካማ ሴት ስሆን እነዚህን ደናግል አደራ ለመቀበል ወይም ለማስተዳደር እንዴት ይችላሉ አለች። እሱ ስለምን ችሎታ እያለች ችሎታ የለኝም ለምን ትያለሽ? ስለምን ኃጢአት ወይም ደካማ ሳትሆኝ ኃጢአተኛ እኔን ትያለሽ? እግዚአብሔር መርጦ ባለሟል አድርጎሻልና አላት። እርሷም እግዚአብሔር ፍቃዱ ይሁን፣ ነገር ግን ስለ ስራው ያጸናኝና ለፍጻሜ የሚያበቃኝ ዘንድ ወደ ፈጣሪ ጸልይልኝ አለችው። እንዲህም ብላ ከተማጸነችው በኋላ ተስፋ ሰጥቷት በታላቅ ክብር ወደ ሰማይ አረገ። እሷም በበዓቷ እየተደነቀች ብቻዋን ቀረች። ከጥቂት ጊዜ በኋላ ነጫጭ በጎችና ሌሎች ብዙዎች ጻድያን ወይም ነጫጮች የሆኑ እርግቦች በራእይ ያየሻቸው በጎች አይምሰሉሽ፣ የመላእክት አለቃ ቅዱስ ሚካኤል መጥቶ ክርስቶስ ሠምራ እነዚህ በራእይ ያየሻቸው በጎች አይምሰሉሽ ልጆችሽ ናቸው እንጂ እርግቦቹም እንደዚሁ ልጆችሽ ናቸው። እነሆ ከእንግዲህ ስሙ ይስሐቅ የሚባል አንድ መነኩሴ ወደ አንቺ ይመጣልና በሰላም ተቀበዩ፣ በልቡና ውስጥም ያለውን ሐዘን ይነግርሻል አላት። ይህን ባላት ጊዜ በጣም ተደሰተች። ከሐዘኗ የሚያረጋጋትን የሚያጽናናት መነኩሴ ትፈልግ ነበርና በማግስቱም የመላእክት አለቃ ቅዱስ ሚካኤል እንደነገራት ይህ አባ ይስሐቅ የተባለ መነኩሴ ወደ እርሷ መጣ። ወደ እርሷም ቀርቦ ሰላም ላንቺ ይሁን፣ እንዴት ነሽ አላት። እርሷም የእግዚአብሔር ፍቅር ከአንተ ጋር ይሁን፣ ስለምን ነገር ወደ እኔ መጥተሃል አለችው። እሱም ከሐዘንና ከችግር የታረጋገኝና ታጽናኝ ዘንድ ተመጥቻለሁ አላት። እሷም እስኪ የመጣህበትን በልብ ውስጥ ያለውን ሐዘንና ችግር ግለጽልኝ አለችው። እሱም ነገሩን በመቀጠል የእግዚአብሔር ባለሟል ክርስቶስ ሠምራ ሆይ ስሚኝ፣ ልንገርሽ፣ እናት አባቴ ምንም ገንዘብ የሌላቸው ድሆች ናቸው። ያለንም ልጅ ያልነበራቸው ምንም እንኳን ከእናቴ ማጠን ከወጣሁ ጀምሮ ከሐዘን በስተቀር ደስታን አግኝቼ አላውቀው። ከጥቂት ዘመንም በኋላ እኔ የአስር ዓመት ልጅ ሆኜ ሳለሁ አባትና እናቴ ሞቱብኝ። ስለ አባቴና እናቴ መሞት ተራራ ለቅሶን አለቀስኩ። ከዚህ በኋላ ግን ዕለተ ሞቴን አሰብኩና ከሩቅ አገር ሰው ከማይኖርበት ምድረ በዳ ደርሼ ትንሽ ዋሻ አገኘሁና በዚያች ዋሻ ራሴን አስጠጋሁ። በአጠገቧ የሚፈስ የውሃ ምንጭ ነበርና እንግዲህ ይህች ለዘላለም ማረፊያ ወይም መኖሪያ ትሆናለች ስላሰብኩ ከዛሬ ጀምሮ ከዚች ቦታ አልወጣም፣ ስለ አጣቴ የዚሁ ሳለቅስ እኖራለሁ በማለት ቁርጥ ሀሳብ አደረግኩ። በጥቂት ጊዜ በኋላም ባለሁበት አካባቢ የሚገኘውን መሬት እየቆፈርኩ አትክልት መትከል ጀመርኩ። ከዚያም ጎመንና ሽንኩርት ወደ ገበያ እየወሰድኩ ሸጥና ፈጥኜ ወደ በዓቴ መለስ ነበር። በእንዲህ አይነት ስኖር ወይም ስሰራ ለሰባት ዓመት አልተቀመጥኩም። ከሰባት ዓመት በኋላ በአንደኛው ቀን የሚሸጠውን ሸጬ የምገዛውን እገዛ ዘንድ የዳዊት መዝሙር እየደገምኩ ወደ ገበያ ስወጣ የድካምህን ፍሬ ወይም ውጤት ተመገብ፣ ለአንተም መልካም ይሆንልሃል፣ ሚስትህንም እንዳማረ እንደሰመረ የወይን ተክል በቤት አዳራሽ መካከል ትሆንላለች ከሚለው ደረስኩ። በእውነትም ለመነኩሴ ምግቡን ደክሞ ማግኘት ይገባል አልኩ። እንዲህም እያልኩ ገበያ ደረስኩና እንደ ልማዴ የምሸጠውን ሸጥኩና የምገዛውን ገዛው። ከዚያም ፈጥኜ ወደ በዓቴ በሚሄድበት ወይም በሚመለስበት ጊዜ የዚያች የገበያ ሹም ወይም አስተዳዳሪ ይህን ሰው ከዚህ ገበያ ላይ ሁልጊዜ አየዋለሁና ሀገሩን ወይም አድራሻውን ቤቱን ታውቃላችሁ ሲል ዘበኞቹን ጠየቃቸው።
አገሩንም ቤቱን ፈጽመን አናውቅም አሉት። በዚያን ጊዜ ሁለቱን ሰዎች ከኋላ ከኋላ እየሄዳቸው የሚደርስበትን ወይም የሚሄድበትን ሀገርና የሚያድርበትን ቤት ተመልከቱ ሲል አዘዛቸው። እነሱም እንደታዘዙት እየሳቁ ከኋላ የተከተሉኝ፣ እኔ ግን የገበያ ሰው ወይም የገበያተኞች መስሎኝ ነበር። እነሱ ሲኔን ነበር የሚፈልጉት። በሚሄድበት ጊዜ ከኋላ ከኋላ ይሄዳሉ። በምቀመጥበት ጊዜ እነዚያ ወንበዴዎች ይቀመጣሉ። እንደዚህ ባለ ሁኔታ ከቤት የደረስኩና ፍጥረቱን ሁሉ የሚመግብ ጌታን ነው አመሰገንኩት። ከዚያም ማሰሮዬን ወይም ምንቸቴን ጥጄ ጎመን ቀቅዬ በላ ዘንድ ስዘጋጅ እነዚያ ወንበዴዎች መጡ። ከዚህ በኋላ ከበው ያዙኝና እንደ ሌባ የፊጥኝ አሰሩኝ። ቀጥሎም አንተ አመፀኛ፣ ተንኮለኛ፣ የራስ ባልሆነ መሬት እየተጠቀምኩ ከዚህ ቦታ በተላ በደስታ ትኖራለህ እያሉ አንዱ ከፊቴ ሌላኛው ኋላ የሆነው እየገፉ እያዳፉ ወስዶ ገረፉኝ። የእግዚአብሔር ባለሟል ክርስቶስ ሠምራ ሆይ በዚያች ሰዓት የደረሰብኝን መከራና ስቃይ ምን ብዬ ልንገርሽ? በየአይነቱ ወይም በየመልኩ ዘርዝሮ ይናገሩ ዘንድ አይቻልምና። በዚህ ጊዜ ነፍሱ ከስጋው እንደተለየች የሙት በድን ሆንኩ። ወንበዴዎቹ ግን በድን እያገለባበጡ ይስቁ ይሳለቁ ነበር። በዚያን ጊዜ መላእክት አለቃ ቅዱስ ሚካኤል የኋሊት ወይም የፊጥኝ ታስረህ ስለተገረፍከው ግርፋትና ስለደረሰብህ ግፍ እግዚአብሔር እነዚህን ሰባት አክሊላት አዞልሃልና ንሳ ወይም እንካ ውሰድ ብሎ አምጥቶ ሰጠኝ። ይህን ባለ ጊዜ ፈጽመው ደስ አለኝ። እነዚያን ወንበዴዎች ግን እንደ ዳታና እንደ አቤሮን በዚያ ጊዜ የእነዚያን ወንበዴዎች አሟሟት በተመለከቱ ጊዜ በጣም አዘንኩ። የመላእክት አለቃ ቅዱስ ሚካኤል አትዘን፣ ከዛሬ ጀምሮ ከዚህ ቦታ አትቀመጥ፣ ነገር ግን ጎልጎታ ወደምትባል ደሴት ሂድ። በዚያም የከበረችና የተመረጠች ክርስቶስ ሠምራ የምትባል ሴት ታገኛለህ፣ እሷም እንዳዘዘች አድርጋለኝ። ስለዚህ መፍትሄ ወይም የምጽናናበት መንገድ ትፈልጊ ዘንድ ወደ አንቺ መጥቻለሁ አላት። እሷም ወንድሜ ሆይ ወደ እኔ መምጣት መልካም ነው ብላ መልካም አቀባበል አደረገችለት። ዳግመኛም እንዲህ አለችው። ዳግመኛም እንግዲህ ከዚህ ቦታ ትንሽ ጎጆ ስራና በውስጧ ስለ ኃጢአት ስታዝን ወይም ስታለቅስ ኑር። ለመነኩሴ ለብቻ ሆኖ መጸለይ ማዘን ተገቢው ነውና አለችው። እሱም እንዳዘዘችው አደረገ። ልመናዋ አማላጅነቷ ከኛ ከሁላችን ከሀገራችን ኢትዮጵያ ከቅድስት ቤተክርስቲያናችን ከመላ ሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። ልመና አማላጅነቷ ለሁላችን ይደረግልንና እናታችን ቅድስት ክርስቶስ ሠምራ ያደረገችው ታምር ይህ ነው። የጎንደርና የጎጃም ሰዎች ያስጨነቃቸው የነበረውን ክፉ አውሬ እናታችን ክርስቶስ ሠምራ እንደገደለችው፣ ይህ ክፉ አውሬ በጎንደርና በጎጃም ባሉ ሰዎች ዘንድ በየሀገራቸው በየቤታቸው በብዙ ወር ሰዎችን እያደነ ይልቁንም በየአብያተ ክርስቲያኑ እየሄደ የተቀበረውን ሰው ቆፍሮ እያወጣ ይበላ ነበር። እነዚህ የጎንደርና የጎጃም ሰዎች ስለ ቤተሰባቸው፣ ስለ እናቶቻቸው፣ ስለ አባቶቻቸውና ስለ ልጆቻቸው ሲያድሩና ሲያለቅሱ ኖሩ። ሞተው እንኳን የተቀበሩትን ሌሊት ሌሊት እያወጣ ይበላ ነበርና እንደዚህ እያደረገ ለብዙ ጊዜ ሲያስጨንቃቸው ኖረ። ከዕለታት በአንድ ቀን በዚህ ያገኘውን ይበላ ዘንድ ወደ እናታችን ወደ ክርስቶስ ሠምራ ገዳም ሄደ። ከዚያም ከገዳሙ መግቢያ ኤፍራታ ከምትባል አጠገብ ደረሰና ወደ ገዳሙ በኃይል እገባለሁ ብሎ ሲሞክር ድንገት ከሰማይ መብረቅ ወርዶ ከሁለት ላይ ከፈለውና በዚያ ሞተ። የሀገሩ ሰዎች በሙሉ ታናሹም ታላቅ ወጥተው ወይም ተሰብስበው በእናታችን በቅድስት ክርስቶስ ሠምራ ጸሎት ስለተደረገው ታምር ፈጽመው ተደሰቱ። ከዚህ በኋላ ማንኛውም አውሬ ምድራዊ ገነት ተብላ ከተሰየመችው ከቅድስት ክርስቶስ ሠምራ ገዳም የሚደርስ የለም። አባቶቼና ወንድሞቼ ሆይ እንግዲህ እናታች ቅድስት ክርስቶስ ሠምራ ይህን ክፉ አውሬ በኃይለ ረድኤቷ እንደቀሰፈችው ተመልከቱ። ልመናዋ አማላጅነቷ ለሁላችን ይደረግልን ለዘላለሙ አሜን። ከእናታችን ከቅድስት ክርስቶስ ሠምራ ረድኤት በረከት ይክፈለን። ሀገራችንን ጽኑ ሰላም ያደርግልን። ዳሯን እሳት ማህሏን ገነት ያደርግልን። የምሕረት የቸርነት ስራውን ይስራልን። ለእናታችን ለቅድስት ክርስቶስ ሠምራ ብሎ ኃጢአት በደላችን ይቅር ይበለን። አቡነ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና ማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ እግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት።